ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እንደምን አላችሁ? ከአማራ ቴሌቪዥን ወቅታዊ ዝግጅታችን ተጀምሯል። የዛሬ ወቅታዊ ዝግጅታችን ትኩረት የሚያደርገው ስለ ሰላምና ደህንነት ይሆናል። አብራችሁ እንድትቆዩ በአክብሮት እንጋብዛለን። እንደሚታወቀው የአማራ ቴሌቪዥን በወቅታዊ ዝግጅቱ የተለያዩ መሰናዶችን ወደ እናንተ እያቀረበ ይገኛል። ከሰላምና ከደህንነት ጋር በተያያዘ ከዚህ ቀደም የተለያዩ የዞን ኃላፊዎችን እንዲሁም ደግሞ የሚመለከታቸውን አካላት እዚህ ስቱዲዮ በመጋበዝ በክልሉ ስላለው አጠቃላይ የሰላምና ደህንነት ጉዳይ ውይይት ማድረጋችን ይታወሳል። ዛሬም የተለያዩ ወይም ደግሞ ከተለያየ ዞን የመጡ ኃላፊዎችን እዚህ ስቱዲዮ በመጋበዝ ውይይት የምናደርግ ነው የሚሆነው። አብራችሁ እንድትቆዩ በአክብሮት በድጋሚ ጋብዛለሁ። ለመከታተል ይረዳችሁ ዘንድ እንግዶችን እንደሚከተለው አስተዋውቃችኋለሁ። ከኔ ጎን መጀመሪያ ላይ ያሉት አቶ አለባቸው ደለል ይባላሉ። የደቡብ ጎንደር ዞን ሰላምና ደህንነት መምሪያ ኃላፊ ናቸው። ከእርሳቸው በመቀጠል መሀል ላይ የሚገኙት ደግሞ ኮሎኔል አብያ አንበል ይባላሉ። በባህር ዳር ከተማ ሰላምና ህዝብ ደህንነት መምሪያ ምክትል ኃላፊ ናቸው። እንዲሁም ደግሞ መጨረሻ ላይ የሚገኙት አቶ ደሳለኝ ጣሶ ይባላሉ። የምዕራብ ጎንደር ዞን ምክትል አስተዳዳሪና ሰላምና ህዝብ ደህንነት መምሪያ ኃላፊ ናቸው። ሁሎችንም እንግዶች ጥሪያችን አክብራችሁ እዚህ ስቱዲዮ ስለተገኛችሁ በቅድሚያ እናንተን ማመስገን እፈልጋለሁ። የፕሮግራሙ አዘጋጅና አቅራቢ ይርጋ ለማስማማኝ ወደ ቀዳሚው ጥያቄ አልፋለሁ። እንግዲህ የምናወራው በክልሉ ስላለው የሰላምና ደህንነት ጉዳይ ነው። በየዞናችሁ በየከተሞቻችሁ ያለው ተጨባጭ ሁኔታ ምን ይመስላል የሚለውን ውይይት እናደርግበታለን። ለመነሻ የሆነን ዘንድ በዘንድሮ ዓመት መጀመሪያ ወራት እንዲሁም ደግሞ ከዛም ቀደም ብሎ ባሉት 2 ዓመታት ውስጥ በክልሉ የሰላም እጦት በከፍተኛ ደረጃ እንደነበር ይታወሳል። በአንጻሩ አሁን ላይ ደግሞ አንጻራዊ ሰላም እንዳለ ነው እየተነገረ ያለው እና በአካባቢያቸው የነበረው ሁኔታ ባለፉት ጊዜያት ምንድን ነበር የሚመስለው የሚለውን እንደ መነሻ እዚህ ጋር ሀሳብ ሰጣችሁን ወደ ቀጣዩ ሀሳብ ብንሄድ ከእርስዎ ልጀምር አቶ አለባቸው። እሺ፣ አመሰግናለሁ። የዞናችን አጠቃላይ የሰላምና ደህንነት ሁኔታ ከበዚህ 2 ዓመት ውስጥ እንግዲህ በርካታ ፈተና ያለፍንበት ሰዓት ነው። ፈተናው ምንድነው? ለውጡ መሰረት ተደርጎ ሁሉም ባይባል የተወሰነው ማህበረሰብ ክፍል ህገወጥ የመሆን ስርዓት አልበኝነት የመሆን ለውጡን በመንግስታችንና በድርጅታችን መምጣቱን ረስቶ በተወሰነ ስርዓት አልበኝነት የመጣ በመምሰል ህግና ስርዓትን ለማስከበር የጸጥታ አካሉን በተለያዩ ቃላት እየመነዘሩ ማሸማቀቆች ችግሮች ስለነበሩ በተለይ ከ2010 ጀምሮ እስከ 2011 ግማሽ ድረስ በዞናችን እና በዞናችን በሚገኙ ወረዳዎችና ከተሞች በርካታ ችግሮች ነበሩ። የችግሩ መነሻ ምንድን ነው? የጸጥታ አካሉ ለውጡን መሰረት ተደርጎ ፊት ህግና ስርዓት ለማስከበር በ2008 በ2009 ህግ ለማስከበር በርካታ ጸረ ዲሞክራሲ አግባቦችን ስንጠቀም ስለነበር ያም ለስርዓቱ ለማስቀጠል ሲባል ነው። ያን መሰረት ተደርጎ እንደ ወቀሳ እንደ ችግር ፈጣሪ ተደርጎ በመቆጠሩ በተለያዩ መድረኮች ከእኛም ጭምር ያን ህግና ስርዓት ያስከበሩን ሰዎች ጭምር ውግንና በመተው ብቻ ለውጡን ብቻ ተቀብለን የጸጥታ አካሉን ወደ ጎን በመተው የጸጥታ አካሉ ለተወሰነ ሰዓት አንገቱ መድፋት ችግሮች ነበሩ። እጠየቃለሁ፣ የሰብአዊ መብት ያጠረብኛል፣ እጠየቃለሁ፣ ብጠየቅ ማን ይደርስልኛል የማለት ችግሮች ስለነበሩ ትንሽ ለተወሰነ ሰዓት ተቸግረ ነበር። ፖሊሱ አድማ ብተናውም ልዩ ኃይሉም ጭምር ፖሊሱ ማነው ሚሊሻውም ጭምር ታች ድረስ ያለው አመራሩም በሰጠው ትእዛዝ ልክ እጠየቃለሁ ማለት መሽመድመድ ችግሮች ነበሩ። ከዛ በኋላ በተለያየ ቦታ ኢንፎርማል አደረጃጀት የሚመስል ሁሉ አዛዥ፣ ሁሉ አዋቂ፣ እኔ ተቆርቋሪ ነኝ፣ የህግና ስርዓት አስከባሪ ፖሊስና ሚሊሻ እያለ ወጣት በመደራጀት ህግ ያስከብራለሁ ማለት መሞከር ችግር አጋጥሞን ነበር። ይህን ችግር አስቸጋሪ መሆኑ ስናይ እንደገና ቆጭ ብለን እንደ ዞን በጸጥታ ምክር ቤት ተሰብስበን ወረዳዎች ምንም አግኝተን ይሄ አይነት አካሄድ ጥሩ እንዳልሆነ በማየት ያን ችግር በአሁኑ ሰዓት እንዲቀረፍ የተደረገው ለምን መንግስትና ስርዓት ባለበት ሀገር ላይ ኢንፎርማል አደረጃጀት ወይም ወጣቶች ወይም ህገ ወጦች ህግ ሊያስከብሩ ስለማይችሉ መከበር ያለበት በመንግስት መዋቅርና ስትራክቸር እንጂ የማይመለከተው ክፍል እንደ ማንም ሰው ሊተዳደር ይችላል፣ መብቱ ሊያስከብር ይችላል፣ ሊጠይቅ ይችላል፣ ወደ ህግ መጥቶ ሊያመለክት ይችላል እንጂ
የቡድን መብት ቤንዚን ሲያቆም መኪና መዝጋት፣ መናኸሪያ ማስቆም፣ እንጨት አልፎ መሄድ፣ እንጨት ማገድ፣ ክሰል ማውረድ፣ እህል ማውረድ ሁላ ችግሮች ነበሩ እኛ ዞን አካባቢ። ይህን ቀስ በቀስ በወሰር ነው ኮሚትመንት በሁሉም አካባቢ ይህ ችግር እንዲቆም የተደረገው። መልካም። ወደ ሌሎች ሀሳቦች ላይም በኋላ ላይ ሀሳብ ያካፍሉናል። ወደ ኮሎኔል አብይ ልምጣና እንደ ባህር ዳር ከተማስ በተለይ ደግሞ የክልሉ ርዕሰ መዲና ከመሆኗ ጋር ተያይዞ በርካታ ውጣ ውረዶች በባህር ዳር ከተማ እንደነበሩ እኛም ያው እየኖርንበት ስለሆነ የምናስታውሰው ጉዳይ ነው የነበረው እና እንደው እንደ መምሪያ እንዴት ነው የምትገልጹት ያለፉትን ጊዜያቶች? አመሰግናለሁ። በእኛም በኩል እንደ ዞናችን ያው ሀገራዊ ለውጥን ተከትሎ በርካታ የሆኑ ችግሮችን ጥሩ ነገሮችንም በርካታ ችግሮችንም አስተናግደናል። በዚህ በኩል በተለይ እንደ አጋጣሚ ሆኖ የእኛ ዞን የክልሉ ከተማ እና የክልሉ የሕዝብ መነሻ በመሆኑ የተነሳ አብዛኛውን የተለያዩ ኢቬንቶች አስተናግዷል እና ከዚህ ጋር ተከትሎ በርካታ ህገወጥ የሆኑ ተግባራትን እያስተናገድን ቆይተናል። እነዚህ በርካታ ህገወጥ ተግባራትን ለማስወገድ ለማስተካከል ከባህር ዳር ከተማ ህዝብና ከወጣቱ ጋር በመቀናጀት የጸጥታ ኃይላችን የአንበሳውን ድርሻ በመውሰድ እነዚህን ችግሮች በሰከነ መንገድ ቁጭ ብሎ ተወያይቶ እቅድ አውጥቶ እነዚህን ደረጃ በደረጃ ችግሮችን የመፍታት ሂደቱ ቀጥሏል። በዚህ መሰረት እንደተባለው በርካታ ችግሮች ውስጥ አንዱ ተበድያለሁ የሚለው አካል ግፊት በማድረግ በኃይል ጫና ፈጥሮ የራስን ጉዳይ የማስፈጸም አቅጣጫዎች ናቸው። እነዚህ ሁኔታዎች ደግሞ ህጉን የጣሱና ከህግ ውጭ መስተናገድ እንደማይችል የተረዳው ህብረተሰብ ተኛ ጎን ተሰልፎ በርካታ የሆኑ ስራዎችን ሰርተን አሁን ባለበት ተጨባጭ ሁኔታ የከተማችን ሰላም፣ የከተማችን የልማት፣ የዲሞክራሲና የአጠቃላይ ሁኔታ በተሻለ ሁኔታ እየሄደ ነው። በዚህ ላይ ህብረተሰቡ በተለይ ጸጥታ ኃይሉ በመደገፍ በማገዝ እና ተጎኑ ተሰልፎ በመስራት ከፍተኛውን ስራ የሰራበት አመት እንደሆነ ድርሻ የጸጥታ ኃይሉ ድርሻ ምን ይመስላል የሚለው ወደ ኋላ ላይም ስለምንመለከተው ምናልባት እነዛ የጸጥታ አለመደፍረሶች ወይም ደግሞ ባህር ዳር ከተማ ሆነ አካባቢው እንዳይረጋጋ ሊያደርጉ የነበሩ ምክንያቶች ምንድናቸው ተብሎ ነበር የተለዩት? እነሱን ለመፍታት የተሄደው ጥረት ምንድን ይመስል የሚለውን እንደ ቢያስታውሱ የተወሰነ። በእርግጥ በዛ የሀገራዊ ለውጥን ተከትሎ በነበሩ ግፊቶች ከተማው እንዳይረጋጋ የሚያደርጉ ምክንያቶች ኢንፎርማል ያልሆነው ግሩፕ በአንድ በኩል የመጎተት፣ ሰላማዊ ህዝብ ደግሞ በአንድ በኩል ሆኖ በመሀል ላይ ገመድ ጉተታ የሚመስሉ አቅጣጫዎች ነበሩ። በዚህ መካከል ሌሎችም የመልካም አስተዳደር ጦቶችም ነበሩና እነዚህ ተደምረውበት የከተማውን ሰላም የማሳጣት አዝማሚያዎች ተከስተው ነበር። ያው በኋላ እየተስተካከለ የሄደበት ሁኔታዎች እንዳሉ ዋና ዋና የሚባሉት እነዚህ ነበሩ፣ የከተማችን ቁልፍ ችግር ተብለው የሚወሰዱ። ወደ ምዕራብ ጎንደር እንሂድና አቶ ደሳለኝ ምናልባት ከዚህ ላይ ሀሳብ ይኖሮታል ብዬ አስባለሁ። ጎንደር አካባቢ ላይ በርካታ ነገሮች የምናስተውልበት አካባቢ ነው እና በእናንተ ዞንስ ሁኔታዎች እንዴት ነው የነበሩ እንዴት ታለፈ የሚለው ነው። ኦኬ፣ አመሰግናለሁ። በእኔም በኩል የተፈጠሩ የሰላም መደፍረስ በተለይ ከሁለት ዓመት በፊት ከዓመትና ከዛ በፊት የነበሩ የሰላምና ደህንነት የክልሉ አለመረጋጋት ምክንያት አገራዊ ለውጡን ተከትሎ የመጡ ተግዳሮቶች እንደሆነ ይታወቃል። ለውጡ እንደሚታወቀው የመጣው
የዜጎች የብሔር ብሔረሰቦች የኩል ተጠቃሚነት የብሔሮች የራስ አስተዳደር የማንነት የወሰን እና የኢኮኖሚካል ተጠቃሚነት ፍትሃዊ ኢኮኖሚካል ተጠቃሚነት መሰረት ተደርጎ በፓርቲዎችም ከፓርቲው ውጭ ሲቀነቀኑ የቆዩ አጀንዳዎች ናቸው። ይህን ተከትሎ አገራዊ ለውጡ መጥቷል። ትልቅ ተስፋ ጥሎ ነው መጥቶ በዚህ ጊዜ ለውጡ የመጣበትን አላማ እና የለውጡ ባለቤትና የለውጡ ታጋዮች ጎራ መደበላለቅ እሳቤ ነበር። በዚህ ጊዜ ለውጡ ያመጣው ህብረተሰቡ፣ ወጣቱ በፓርቲው ከውህደት በፊትም ቢሆን በፓርቲው ውስጥ የነበሩ የድርጅቶች የፖለቲካ መዋቅር ውስጥ የነበረ ትግል ህዝብ፣ ወጣት እና መላ የኢትዮጵያ ህዝብ ሆኖ ሳለ በለውጡ ተከትሎ ከነበረባቸው ኢሰብአዊ ድርጊት ተወሰደባቸው እርምጃ፣ እስራት፣ ግርዛት የወጡ ቡድኖችም ጭምር ሳይቀር ለውጡ ባለድርሻ በዛበት፣ ለውጡን ያመጣሁት እኔ ነኝ የሚል አቀንቃኝ በየቦታው ተፈጠረ። የለውጡ ባለቤት በርካታ ማህበረሰብ ህዝብ ኢትዮጵያ ህዝብ ነው። እንደ ህዝብ ግን ደግሞ የተወሰነ ቡድን ኢንፎርማል ቡድን ለውጡን ያመጣሁት እኔ ነኝ ብሎ የድል ዋንጫ ቅሚያ የነበረበት እንደሆነ ማየት ተችሏል። በዚህ ጊዜ ለውጡ ከሚፈለገው ግብ እንዳይመታ በለውጡ ላይ ትልቅ እንቅፋትና ተግዳሮት ሆኖ የቆየበት አጋጣሚ ነው የነበረው። ይሄ ተግዳሮት በቀላል የተቀለበሰ አይደለም። ከክልላችን አመራር ጀምሮ ኢኮኖሚካሊ፣ ፖለቲካሊ ማህበራዊ ቀውስ ለማስከተል የቅርብ ጊዜ ትዝታችን ስለሆነ በተለይም አማራ ክልል ባህር ዳርን ጨምሮ ጎንደር አካባቢ የነበረው የሰላምና ደህንነት እጦት በህብረተሰቡ እሴት ባህል ላይ ያልነበረ ሁኔታ ያስተናገድንበት እንደነበር ማየት ተችሏል። ምክንያቶችንም በተለያየ መንገድ ገልጻችሁልናል። ያስከተለው ተጽዕኖ እንዴት ነው የሚገለጸው? በማህበራዊ ኢኮኖሚያዊ መስተጋብሮች እንደየዞናቸው ተጨባጭ ሁኔታ ምንድን ነው የሚመስለው የሚለውን ተወሰነ ብንመለከተው። አቶ አለባቸው። እሺ፣ በዚህ ይህን ቅድም ካልኩት ተነስቼ የፈለጉት የኢኮኖሚ ጥፋትና ውድመት የደረሰ ነገር የለም። ተወሰኛም ገና ሲጀመር ነው ከጅምሩ እህል ማውረድ ሲጀመር፣ መንገድ ማስቆም ሲጀመር ቀድመን ነው እኛም የተከላከል ነው እና ከኢኮኖሚ አንጻር በቃጠሎ በዘረፋ ብዙ ነገር የለም። አንድ ከተማ ላይ የነጋዴ ጤፍ ወርዷል። ያን ጤፍ ከወረደ ጀምሮ የወረዳውን የጸጥታ አካልና የወረዳውን አመራር በማደራጀት መከላከል ነው የተጀመረው። በሁሉም ቦታ ላይ ክሰልም ቢሆን ወረታ ላይ ችግር አጋጥሞን ነበር። እሱንም በመከላከል ነው ያዳን ነው። ስለዚህ በውድመት በኩል የቃጠሎ ጋር የከፋ ዘረፋ የሚባል ነገር በዞኑ ወዲ ሆነው የተከላከል ነው። ጥሩ ነው። ህዝቡም አግዞናል። እኒህ ኢንፎርማል አደረጃጀት የነበሩ በሰዓቱ የነበሩ አላስፈላጊ ወጣቶችንም ህዝቡ በመታገል የጸጥታ አካሉ ፖሊሱ፣ ሚሊሻውም፣ ሌላውም ሰላም ወዳድ ለውጡ እንዳይቀለበስ የሚታገል ማህበረሰብ የፖለቲካ አመራሩ ጠውቁ በመግባቱ ከውድመትና ከኪሳራ ዞኑ ባሉ ከተሞች ችግር የተፈጠረ ነገር የለም። ሙከራዎች ግን አደገኛ ሙከራዎች ነበሩ። ድል ተነጥቆ የጸጥታ አካሉ ወደ የተለያዩ አካባቢ የሚሄዱ መኪናዎችን በራሳቸው ፍላጎት እኛ ስንፈቅድ ይወጣል፣ እኛ ሳንፈቅድ አይወጣም በሚል አግባብ ሙከራው አደገኛ ስለነበር ነው እኛም ቀድመ ወደዛ ውስጥ ገብተን ኪሳራና ጥፋትን የተከላከሉ። ምናልባት እንደ ባህር ዳር ከተማና አካባቢስ እንደተባለው ያ ስራ ሲጀመር ማህበረሰቡ ተረጋግቶ የዕለት የዕለት ኑሮውን ለመምራት ነጋዴው ህብረተሰብ
እንደ ልቡ ተንቀሳቅሶ እንዳይነግድ ሀብት እንዳያፈራ የሚያደናቅፉ አመለካከቶችና አስተሳሰቦች በተግባር የተሞከሩበት ሁኔታዎች ነበሩና እነዚህ ሁኔታዎች ህብረተሰቡ መሸማቀቅ አዝማሚያዎች ታይተውበት ነበር። በዚህ በኩል አንደኛ የጸጥታ ኃይሉ፣ ሁለተኛ ማህበረሰቡ ወጣቱ ተረባርቦ ባጭር ጊዜ ውስጥ እንዲከሽፍ ያደረገበት ሁኔታዎች ናቸው። እንደተባለው በእኛ ላይ ያ ነገር ተሎ እርምጃ ባይወሰድ ከኛ ላይ ብቻ ሆኖ አይቀርም። እኛ ከተማ ላይ ሆኖ እንደተባለው ከኛ ተነስቶ ወደ ደቡብ ጎንደር፣ ወደ ሰሜን ጎንደር፣ ወደ ተለያዩ አቅጣጫዎች የሚንቀሳቀሰው የንግዱ ማህበረሰብ ችግር ላይ ሊወድቅ ነበርና ያንን ተሎ ይህንን ስራ በመስራታችን ግን ተመልሶ ሰውም እንዲረጋጋ ራሱ እንዲተማመን ተመልሶ ማህበራዊ መስተጋበሩን እንዲያስተካክል የማድረግ ስራዎች የተሰሩት በህብረተሰቡ በጎ ፍቃድ እና በወጣቱና የጸጥታ ኃይሉ የፖለቲካ አመራሩ ቶሎ ብሎ በወሰደው እርምጃ ስለሆነ በዚህ በኩል ብዙ ችግር ተፈጥሯል ብለን የምንወስደው ነገር በዚህ በለውጥ ሂደት የተፈጠረው ሂደቱ ያስከተለው የደረሰ ጉዳት በተመለከተ ስናይ በእኛ በኩል በተለይ ምዕራብ ጎንደር ሁለት አይነት ፌዝ አለው። እሱም ምንድነው? ለውጡ በሁሉም አገራዊ ሁኔታው የመጣው ለውጥ ያስከተለው እንድምታ እንዳለ ሆኖ ከኛ ከለውጥ በፊት በ2008 ጀምሮ የነበረ የብሔርና የራስ አስተዳደር ጥያቄ የቅማንት ጉዳይ ነበር። እሱ በዚህ የለውጥ ሂደት ውስጥ አንዱ የነውጥና የብጥብጥ ማዕከል ሆኖ ነው የቆየው። በዚህ ጊዜ በተለይ በዚህ ቀውስ ለበርካታ የእርስ በርስ ግድያና የንብረት ቃጠሎ፣ የሰዎች መፈናቀል ከ38-37 ሺህ በላይ ዜጎች ከቀያቸው ከቦታቸው እንዲፈናቀሉ ተደርጎ ነበር። ከ900 በላይ የመንግስት ሰራተኞች ኦልሞስት 1000 ተፈናቅለው ነበር። በአጠቃላይ እዛ አካባቢ የነበረው ቀውስ ቃጠሎን፣ የሰው ሞትን፣ የንብረት ውድመትን ያስከተለ በማህበራዊ እሴታቸው ያልነበረ ታሪክ የታየበት በተለይም ምዕራብ ጎንደር ታናሽዋ መለስተኛ ኢትዮጵያ ነው ተምሳሌት ነች። በርካታ ብሔር ብሔረሰብ የሚኖርበት መላ ኢትዮጵያውያን ምዕራብ ጎንደር ላይ ይገኛል። ከዚህ ካልቸር ያፈነገጠ እይታ ተከስቶ ነበር። ያ ክስተት ተከትሎ ከየብሔሩ ዘብ ቆማለሁ ያለ ተልእኮ የቆመ ጽንፈኛ ቡድን በግራ ቀኝ ሰብአዊ ድርጊቶችን ለመፈጸም የተንቀሳቀሰባቸው ሂደቶች ነበሩ። እሱም በርካታ መውጣት መውረድና በርካታ ዋጋዎች ያስከፍሏል። አሁን ያለው ተጨባጭ ሁኔታ ኋላ ምን መጣበት ሆኖ እዛ አካባቢ የነበረው ሂደት ከፍ ያለ የሰላምና ደህንነት እጦት ኢንተርናሽናል መንገድ ጭምር ተግዳሮት ላይ የወደቀበት ሁኔታ እንደነበር ያሳለፍነውን ማስታወስ ተገቢ ነው ብለን እንወስዳለን። አሁን ስላለው ሁኔታም ያው ሀሳብ ትሰጡናላችሁ። ከለውጥ በኋላ እንግዲህ በርካታ ነገሮች ተስተውለዋል። ችግሮችም፣ ተስፋዎችም፣ ስጋቶችም የተንጸባረቁበት እንደሆነ በተለያየ ጊዜ ተገልጿል። አሁን ላይ እንደየ አካባቢያቸው ተጨባጭ ሁኔታ በተለይ ደግሞ ከሰላምና ከደህንነት አኳያ ያለው ተጨባጭ ሁኔታ ምንድን ነው የሚመስለው፣ በምን ደረጃ ላይ ይገኛል የሚለውን ደግሞ ብንመለከተው። አመሰግናለሁ። በአሁኑ ሰዓት ይህን የነበረውን ችግር ከተረዳን በኋላ የዞኑ የፖለቲካ አመራር በአግባቡ ቁጭ ብሎ እንደ ዞን ካየ በኋላ የችግሩን አሳሳቢነት ከተረዳ በኋላ የዞኑ የወረዳዎችን የሚመለከታቸው የጸጥታ ምክር ቤት አባላትን ወደ ዞን በመሳብ
ባለቤት ለማድረግ ስራ ተሰርቷል። ይህ ምንድን ነው? መጀመሪያ ለሰላም ባለቤቱ የፖለቲካ አመራር ነው። የፖለቲካ አመራር መጀመሪያ መቀመጫውን በአግባቡ ሳይዝ ስለ ልማት፣ ስለ ሌሎች ማህበራዊ ጉዳዮች ማውራት አይችልም። ስለዚህ መጀመሪያ የተግባባ ነው በእንደ ዞን መጀመሪያ የፖለቲካ አመራሩ ባለቤት ሆነ። ከዛ የፖለቲካ አመራሩ የጸጥታ አመራሩን ባለቤት በማድረግ የጸጥታ አካሉ ደግሞ በርካታ የጸጥታ አካል አለ። እንግዲህ የፖሊስ አለ፣ ከዞን እስከ ወረዳ ድረስ እስከ ቀበሌ ኦፊሰር ድረስ አለ። የሚሊሻ መዋቅር ከዞን እስከ ወረዳ እስከ ቀበሌ ድረስ አለ። በዞናችን የአድማ ብተና አለ፣ የልዩ ኃይል ተቋም አለ። ወጣቱን በማስተባበርና ህዝቡን ባለቤት በማድረግ ህዝቡ ይህ ሰላም እንዳይቀለበስ የለውጡ ወቅት ያያቸው እንድምታዎች አደገኛ በመሆናቸው፣ ስለዚህ ያ ነገር የሚገፋ ከሆነ የሚበላውና የሚያጠፋው የሀብቱ ባለቤትና የህይወቱ ባለቤት አለመሆኑ ስላረጋገጠ መንግስትና ድርጅት የሰጣቸውን ተልእኮች በመቀበል ህዝቡን በማደራጀት በከተማም በገጠርም፣ በገጠር ዋና ዋና ቁልፍ በሮች ንዑስ በሮች አሉ፣ በከተማ ደግሞ በብሎክና በቀጠና በማደራጀት አላስፈላጊ የኢንፎርማል አደረጃጀት ምልክቶች ደግሞ በህግና በስርዓት መሪው ድርጅት ወይም መንግስት የሚመራው ወታደር ወይም ፖሊስና ሚሊሻ እንጂ ሌላ እኔ አውቅልሃለሁ እኔ እሰራለሁ የሚለው መኖር እንደሌለበት በመተማመን እኛም ጎደሎችን በየሰዓቱ ዞኑ ወደ ወረዳ፣ ወረዳ ወደ ቀበሌ በክላስተርም ጭምር እየደገፈ በመስራቱ እንደነዚህ ያሉ ጥፋት መሰል ነገሮች በሙሉ ህዝቡም ምስክር በመሆን ያጋለጠ ከራሱ ቤተሰብ ጀምሮ ህገወጥ እንቅስቃሴን፣ ኮንትሮባንድን፣ ጥይት ተኩስን ጭምር በመቆጣጠር በማገዝ ህዝቡን በመወገን በመስራታችን በአሁን ሰዓት በዞናችን አንጻራዊ ሰላም ነው ያለው። እኔም አመሰግናለሁ። በከተማችን ባህር ዳር ከተማ እንደሚታወቀው በርካታ ህገወጥ ተግባራቶች ነበሩ። ከነዚህም ውስጥ አንደኛው ያው ከፍተኛ የሆነ ጦርነት የሚመስል ጥይት ተኩስ ከተማውን ሲንጠው ነበር። ሁለተኛው ኮንትሮባንድ ንግድ፣ ሶስተኛው የመሬት ወረራና የህገወጥ የቤት ግንባታ ችግሮች የነበሩበት ከተማ ነው እና በዚህ ላይ እስከ መቼ ነው እንደዚህ እያለ መቀጠል ያለበት ይህ ከተማ የሚል የመነሻ ውይይት እና ሀሳብ ተነስቷል። ከማህበረሰቡ አጠቃላይ፣ ከፖለቲካ አመራሩ፣ ከጸጥታ ኃይሉ እና በዚህ ጉዳይ ላይ ቁጭ ብሎ ውይይት በማድረግ ችግሮችን ነቅሶ ለይቶ በማውጣት የአክሽን እቅድ ፕላን ተዘጋጅቶ በዛ ላይ ሁሉም ባለድርሻ አካላት ውይይት በማድረግ የኦፕሬሽን እቅዶች ጭምር ተዘጋጅተው በዚህ ደረጃ ወደ ስራ ነው የተገባው እና እንደዚህ አድርገን በመግባታችን ከፍተኛ በሆነ ሁኔታ የከተማችን የህግ የበላይነት የተረጋገጠበት ነው ተብሎ መወሰድ የሚቻልበት ደረጃ አድርሰነዋል። አሁን ይሄ ዝም ብሎ የመጣ አይደለም፣ ዋጋም ተከፍሎበታል። ይህን ስራ በምንሰራበት ሰዓት ወደ ኦፕሬሽን የገባ አካል መስዋዕትነትም ተመክፈል ድረስ ደርሰናል እና አንደኛው አሁን ከጥይት ተኩስ አንጻር ስናይ በከፍተኛ ደረጃ ጠፍቷል ጭራሽ ባይባልም አጠቃላይ ጥይት ተኩስን ማስቆም ደረጃ ላይ ደርሰናል። አንደኛው በሰራ ነው ስራ። ሁለተኛ ኮንትሮባንድ ንግድ የመሳሪያ የጦር መሳሪያ ዝውውርም አስቁመነዋል። ማስቆም ብቻ ሳይሆን የገቡት መሳሪያዎች ሙሉ በሙሉ በቁጥጥር ስር እንዲውሉ እስከ ወንጀለኞችም ጭምር ተደርጓል። ሶስተኛው ሰው ገለው በፀሐይ በጉባኤ ቤታቸው ቁጭ ብለው
ትኩስ እንጀራቸውን እየበሉ ማንንም አይነካንም ብለው የተቀመጡት ነፍሰ ገዳዮች በቁጥጥር ስር እንዲውሉ ተደርጓል። ወደ 19 ነፍሰ ገዳዮች ነበሩ። ከ19ኙ አሁን ወደ 17 በቁጥጥር ስር ውለዋል። እና በርካታ መስዋዕትነት የተከፈለበት ስራ ነው። ይሄ ትልቅ ውጤታማ ስራ የሰራንበት ነው። ሶስተኛው የመሬት ወረራና የህገወጥ የቤት ግንባታን ለአንዴና ለመጨረሻ ተቆራርጦ በመግባት የመጀመሪያው ምዕራፍ አንዱ ምዕራፍ ዘየዘጋንበት ነው። ተፎቅ ጭምር ሳይቀር ባንክ ጭምር ሳይቀር ነው ያፈረሰው። በዚህ ላይ መጀመሪያ የጸጥታ አካሉ ከፖለቲካ አመራሩ ጋር ተቀናጅቶ ያደረገው ስራ ቢሆንም ህብረተሰቡ በጎናችን ተሰልፏል 100% ማለት ነው። በዚህ ደረጃ ከ30,000 እንደው የተለያዩ ብለን እንቁጠራቸው ተለይተው እንትን ከ30,000 በላይ ቤቶች አፍርሰን ባህር ዳር ከተማ ላይ። ስለዚህ ይህን በማድረጋችን ህብረተሰቡ ከመንግስት ጋር የታረቀበት ዘመን ነው ቢባል ማጋነን አይደለም። አሁን ይህን ስናደርግ የተወሰነ ጊዜ ነው እኛ ስራውን የሰራ ነው እንጂ ራሱ ህብረተሰቡ ሳታዳሉ በዚህ መንገድ ወደዚህ መስመር ተገባችሁ እኛ እናፈርሰዋለን ብሎ ራሱ ህብረተሰቡ በራሱ ጊዜ 50%ን ራሱ ህብረተሰቡ አፈርሶታል። እና አሁን አንዳንድ ጊዜ ይሄ ኮሚትመንት፣ ይሄ ድፍረት፣ ይሄ ወኔ የት ቆይቶ ነው አሁን የመጣው ሚል ነው ህብረተሰቡ የቀረበው። እና ይህንን ጥንካሬያችሁን አስቀጥሉ፣ ተጎናችሁንን ግን ወደ ኋላ እንዳትመለሱ ሚል የስጋት ጥያቄ የሚመስል ነገር የቀረበበት ነው። እና ዝም ብለን ስናየው የማይደፈሩ የሚመስሉ ግን የተደፈሩ ስራዎችን ደፍረን ህብረተሰቡም ከመንግስት ጋር ከድርጅቱ ጋር የታረቀበት ሁኔታዎች እንዳሉ እንደ ማሳያ ለማስቀመጥ ነው። እነዚህ ስራዎች የተሰሩበት ፎይታን አስገኝቷል የህብረተሰቡን ሚል መነሻ ሀሳብ ለማስቀመጥ ነው። እንደ ምዕራብ ጎንደርስ? እንደ ምዕራብ ጎንደር የችግሩን ክብደት በማየት አሁን ያለው የዞናችን የሰላምና ደህንነት ሁኔታ ባይዘወይ ከአንድ አመት ያለፈው ነው። አንጻራዊና ያደገ ፕሮግረሲቭ የሆነ ለውጥ ያለበት ዞን ነው ብሎ መናገር ይቻላል። ይሄ ሲሆን ሶስት ዋና ዋና ነገሮችን እውን አድርገን በእነዚህ ጋይድላይን ተመስርተን በመስራታችን ህብረተሰቡን ከነበረበት ስጋት መታደግ ችለናል የሚል እምነት አለን። የመጀመሪያው ዞኑ ያለውን የሰላም እና የደህንነት የሁከትና ብጥብጥ ሁኔታ መልክ ለማሳዝ ምን ማድረግ አለብን የሚመልስ እቅድ ማውጣት። እሱ ምንድን ነው? እቅዱ የያዘው ሶስት ክፍሎችን ነው። አንደኛው ዞኑን በበላይነት በኃላፊነት ሪስፖንስብል የሆነ ቦዲ በየደረጃው እንዲደራጅ ማድረግ ነው። ጥምር ኮሚቴ የሚባል በየደረጃው ባሉ አስተዳዳሪዎች ሰብሳቢነት የሚመራ እስከ ቀበሌ ድረስ የመከላከያ ሰራዊት፣ የልዩ ኃይል፣ የፓርቲ ጽህፈት ቤት ኃላፊዎች፣ የሰላምና ደህንነት፣ የልዩ ኃይልና የሚሊሻ፣ የፌዴራል ፖሊስ ያለበት በተለይ ደግሞ የኛ ቦርደር ስለሆነ ከሱዳን ጋርም ግንኙነት ያለው ስለሆነ እነዚህ ኃይሎች የተካተቱበት የጥምር ኮሚቴ የተናበበ ችግሮችን ቻሌንጅ ሊያደርግ የሚችል በችግሮች ላይ እኩል መግባባት እንዲኖር በሰነዱ ላይ የጋራ ማድረግ ነው። ይህን መሰረት አድርጎ ወደ ህዝብ መግባት ስላለብን የህዝብ ግንኙነት ስራ እቅድ ራሱን የቻለ ማቀር። የህዝብ ግንኙነት እቅዱ በፓርቲ ጽህፈት ቤት በኩል የሚመራ ቢሆንም ዘሆል አመራሩን ዘሆል የጸጥታ መዋቅር መኮንን አመራሩን የመከላከያም የልዩ ኃይል አመራር ያሳተፈ
ስራ መስራትና በዚህ ህዝብ ግንኙነት መነሻ አርሾ ተጠቅሞ የህዝብ ግንኙነት ህዝብ ከህዝብ የማገናኘት የርቀ ሰላም ስራዎችን የነበሩ ቁርሾችን ትቶ አስጥሎ ወደ ነበረው ሴት እና ባህል ወደ ነበረው መረዳዳት እና አንድነት ማህበረሰቡ የተፈጠሩ አጀንዳዎች የነሱ አጀንዳ እንዳልነበሩ እንዲዋዩባቸው ለማድረግ ሰፊ ስራ ነው የተሰራው። በዚህ ላይ ምናልባትም ትናንት ወደዚህ ስብሰባ ከመምጣቴም በፊት በተለያየ ማህበረሰብ በስድስት ቀጠናዎች ኮቪድንም ማዕከል ግምት ውስጥ ያስገባ ወደ 2750 ማህበረሰብ በአንድ ቀን ብቻ በትናንት በ24 ብቻ በብዙ ቀጠናዎች ማለት ነው እንዲዋይ ለማድረግ ተችሏል። በቆየንባቸው ሂደቶች በጣም በርካታ የሆኑ ከ50-60 መድረኮች በላይ ወደ 75000 የህብረተሰብ ክፍል የህዝብ ግንኙነት ስራ መስራት ተችሏል። ይሄን የምንሰራው እዛ አካባቢ ከተፈጠረው ጥፋት አኳያ ተገቢ የሆነ ዑደት እንዲፈጠር ህብረተሰቡን ባለቤት የማድረግ ስራና በጉዳዩ ባለፉ ታሪኮች ላይ ጸጸት እንዲገባ የማድረግ ስራ ለመስራት ተሞክሯል። ሶስተኛው እቅድ ወታደራዊ ስምሪት ነው። ወታደራዊ ስምሪቱ ታይትል የሆነ በመረጃ ላይ የተመሰረተ አጥፊዎችን ያለ አርሎ ኮምፕሮማይዝ ሳያደርግ እርምጃ ሊወስድ የሚችል የኔ ጎበዝ የኔ ጀግና ሚል አስተሳሰብ ከህብረተሰቡ በመውጣት የሚያገኘውን ግባት ተጠቅሞ እርምጃ እንዲወስድ በማድረግ በርካታ ወንጀለኞችን እንዲቆጣጠር የማድረግ እነዚህ ሶስቱ ነገሮች ተያይዘው የሚፈጸሙ መሆን እንዳለባቸው እዚህ ጋር በተያያዘ የህዝብ ግንኙነቱ እቅድ አንድ አካል ሆኖ የተፈናቀሉ ወገኖችን የመመለስ የማቋቋም ስራ መሰራት አለበት። እንደሚታወቀው በመግቢያ እንደገለጽኩት በርካታ ዜጎች ተፈናቅለው ነበር፣ በርካታ ቤት ተቃጥሎ ነበር፣ ንብረት ወድሞ ነበር። ስለዚህ የነበረው ሁኔታ ወደ ነበረበት እንዲመለስ የማድረግ ስራ በመስራታችን አሁን ከ31000 በላይ የህብረተሰብ ዜጎች ክፍሎች ወደ ነበሩበት ቀየ ገብተው እርሻቸውን እንዲያርሱ ኢንቨስት እንዲያደርጉ እድል ተፈጥሯል ማለት ነው። እነኚህ ዜጎች አሁን ያለምንም ፍራስትሬሽን በነበሩበት ያለምንም ፍራት በቀያቸው ያለምንም ስጋት እርሻቸውን ማሳቸውን እያካሄዱ ይገኛሉ። ባለሀብቶችም በተመሳሳይ እንዲያውም አንዳንድ ባለሀብቶች ወጣ ያለ ጉዳት በደረሰባቸው አማራ ብረታ ብረት ኢንተርፕራይዝ ጋር በመገናኘት የእርሻ መካናይዝ እርሻዎችንም ጭምር ትራክተሮች እንዲሰጣቸው ፊገራቲቭሊ ውስን ቢሆኑም በማድረግ የተሻለ ስራ የተሰራበት ሁኔታ ማየት ይቻላል። ኮንትሮባንድ በእኛ ዞን ደረጃ በጣም ሰፊ ገጽታ የሚሸፍን ነው። ለክልሉ ብሎም ለሀገር የሚተርፍ ነው። በተለይ ስፔሻሊ ሱዳን እሱ አካባቢ ላይ ጠበቅ ያለ ስምሪት በማድረግ በጣም በርካታ ጉዳዮች ይያዛሉ። በዚህ 2 ወር ብቻ ከ608 በላይ ሽጉጦች ተይዟል። በዚህ 1-2 ወር ብቻ ከዚህ በፊት በአመቱ የተፈጸሙትን ማቅረብ ብቻ በጣም ብዙ ጊዜ ስለሚወስድ በጣም በርካታ ዳታዎችን መጥቀስ ይቻላል። በእነዚህ ህገወጥ ንብረቶች ላይ የሚያዙ ኮንትሮባንዲስት ከዚህ በፊት በስማ በለው የሚለቀቁበት ነበር። አሁን ግን ከ8 ዓመት ከ5 ወር እስከ 9 ዓመት ከ5 ወር 10 ዓመት እንዲቀጡ 100,000 ብር እንዲቀጡ ድረስ ውሳኔ የተወሰነበት አፋጣኝ በ15 ቀን በ10 ቀን ውስጥ አፋጣኝ ውሳኔ እንዲያገኙ የማድረግ ብሔር ተኮር ዋናው በህዝብ ግንኙነታችን ያስጣል ነው አስተሳሰብ ብለን ያሰብ ነው ብሔር ተኮር ጥቃት እንዲቆም የማድረግ አሁን በዞናችን ውስጥ በየትኛውም አቅጣጫ የትኛውም አይነት ወንጀል ማህበረሰባዊ ስለሆነ ሊከሰት ይችላል። የከሌ ብሔር ነው የሚል አስተሳሰብ እንዳይፈጠር ስራ ሰርተን በዚህ ምክንያት አሁን አንድ ወንጀል ሲፈጸም የከሌ ብሔር ነው ብሎ ሪቬንጅ በማድረግ በኩል በጣም ኦልሞስት የጠፋበት ነው ብሎ መናገር ይቻላል። የጋራ ወንጀለኞች ናቸው፣ የጋራ ሌቦች ናቸው ብሎ እንዲደመድም ማህበረሰቡን ማሳዝ ትልቅ ግንባታ ነው የሚል ነገር እናያለን። ህገወጥ
የእንስሳት ዝርፊያ በተለይ ደግሞ እኛ ስታውንም ያልተሻገር ነው የሰው ማገት ወንጀል ከሱዳን ጋር በደንበር አካባቢ እንደምታወቀው ከ450 ኪሎ ሜትር በላይ እንዋስናለን። ቤንሻንጉል ሱዳን ክልላንድ ያዋስነናል። በዛ ላይ የብሔረሰብ ተጽዕኖ ጥያቄ ያለበት ነው። ኮምፕሌክስ የበዛበት ነው ዞኑ። ፈርታይል ግራውንድ አለው ለወንጀል። ያን ደመሆኑ መጠን ታይትድ አቴንሽን ተሰጥቶ ባይሰራበት ኑሮ ለእኛ ዞን ብቻ አይደለም ለክልሉም እንቅፋት ይሆን ነበር። ያቀጠና ለልማትም ፖቴንሻል ነው፣ ለወንጀል ክስተቶች ለመፈጠርም ፖቴንሻል ኤሪያ ነው። እዚህ አንጻር ተወስዶ ሲታይ በተለይ በሱዳን አካባቢ መከላከያ ጋር የነበረንና አሁንም ያለን ጠንካራ ግንኙነትና ጠንካራ የሆነ ክልላዊ አገራዊ ስሜት ኖሮት በከባቢው ጉዳይ እንዲቆረቆር በማድረግ በሰራ ነው ስራ ሱዳን ላይም ቢሆን የነበረውን ወጣ ገባ የሚል አመለካከት ያስተካከለበት አሁን ጥሩ የሰላም አየር ያለበት ዞን ነው ብሎ መናገር ይቻላል። እንደ ባህር ዳርና አካባቢው ደቡብ ጎንደርና ምዕራብ ጎንደር አካባቢ ያሉ ሁኔታዎችን በዚህ አይነት መንገድ ከገለጻችሁልን በተለያየ መንገድ ያው ያብራራችሁበት ሁኔታ ማለ ቀጠል ሊሰሩ የሚገባቸው ስራዎች ደግሞ እንዳሉም ይታወቃል። ህዝብ የሚያነሳቸው ነገሮች አሉ። ያሉ ለውጦችን ምስጋና የሚያሰጣቸው ቢሆንም አሁንም መሰራት ያሉባቸው ነገሮች እንዳሉ ይታወቃል። በቀላሉ እንኳን ብንወስድ ከተሞች አካባቢ ቀን ቀን ላይ አልፎ አልፎ የሚስተዋል ዝርፊያ ወይም ስርቆት ልንለው እንችላለን። እንደዚህ አይነት ነገሮች አሉ። ህገወጥነት አሁንም ሙሉ በሙሉ ተወግዷል ተብሎ የሚገለጽ አይደለም እና ምናልባት የጸጥታ ኃይሉም ህብረተሰቡም እነዚህን ነገሮች መታገል ይገባዋል እና ቀጣይ ሊሰሩ የሚገባቸው ስራዎች በምን አይነት መንገድ ነው ሊሰሩ የሚገባቸው? ስጋቶችስ ምንድን ናቸው ብላቸው ነው የምትገልጿቸው? አቶ አለባቸው ከእርሶ ብትጀምር። እሺ፣ እንግዲህ ቀጣይ ልንሰራቸው ያሰብ ነው ባለፈው ያሳለፍናቸውን ችግሮች አሁንም ነቅሰን ስለምናውቃቸው እነዚያ እንዳይደገሙ በአግባቡ መስራት ይጠይቃል። ባለፈው ያየናቸው ምንድን ነው ለዚህ ትርምስ መሰል ነክ ነገር ያሳየነ የአንድነት ችግሮች ነበሩ። ይህን የአንድነት ችግር አሁንም በቀረፍነው ልክ አሁን ማስቀጠል ይጠይቃል። የፖለቲካ አመራሩና የጸጥታ አመራሩ አንድ ቦንድ መፍጠር አለበት። አሁን እኛ እንደ ዞን የጸጥታ አመራሩና የፖለቲካ አመራሩ በጸጥታ ጉዳይ ላይ አንድና አንድ ነው። በዚህ በ2012 ባጀት ዓመት የወረዳ አመራር የዞን አመራር እቅድ ወረት ስንሰጥ ወታደርም ካድሪም ነው። የጸጥታ አካል በተወሰነ በልዩ ልባሽ ብቻ ሰላም ሊመጣ ስለማይችል የፖለቲካ አመራሩ የታጠቀም ያልታጠቀም በአግባቡ ባለበት ወረዳ ባለበት ቀበሌ አንድ ነው መስራት አለበት እንጂ በሄደበት አካባቢ የጸጥታ ችግር አለ ተብሎ መድረክ ሲፈጠር ጥያቄዎችን አንጠልጥሎ ከመምጣት ታዘው ፈቶ መምጣት አለበት። እኔ ነኝ አንዱ መሪ፣ እኔ ነኝ የጸጥታ ስራ ጥያቄውም ስራውም ይመለከተኛ ብሎ እስከ ቻለው ድረስ መፍታት አለበት። ይህ መማርጋችን ነው። በ2012 ላይ የ2011 10 ችግሮች 2012 ላይ በአግባቡ የተቀረፉት። ስለዚህ አሁንም አመራሩ የ2013 ላይ የምናሰራው የ2012 የሰጠነው እና የተግባባንበትን የጸጥታ አመራሩ የፖለቲካ አመራሩ አንድነት አሁንም የበለጠ መጠንከር አለበት። ስለዚህ የፖለቲካ አመራሩ መጀመሪያ ኮሚትድ መሆን አለበት። የጸጥታ አካል ደግሞ ከፖለቲካ አመራሩ የሚሰጠውን አቅጣጫ በአግባቡ ተቀብሎ መፈጸም አለበት። እሱ የጸጥታ አካል ደግሞ ወደታች ያለው በርካታ የሚያንቀሳቀሰው ማህበረሰብ አለ፣ ወጣት አለ፣ የአገር ሽማግሌ አለ፣ የእምነት አባቶች አሉ። በትምህርት ቤቶችም በዩኒቨርሲቲዎችም በኮሌጆችም በርካታ ኃይል አለን፣ የዘብ ጠባቂዎች ጭምር። ያን በማነቃነቅ በአግባቡ መስራት አለበት። ይህን ካረግን አሁን ስንከላከላቸው የቆየ ነው ኮንትሮባንዲስቶች አሉ። ዞናችን በርካታ ኮንትሮባንድ እየተያዘ ነው፣ አሁንም አሉ። በተለይ በአዲሱ የክልሉ ምልሻ ያወጣው መመሪያ አለ። ማስፈጸሙ ባይመጣ መመሪያው አዋጁ አለ። ከመጋቢት 16 ጀምሮ የመጣው አዋጅ እንደኛ ዞን ጠቅመናል። ቅድም ወንድሜ ደሳለኝ ሲል እንደነበረው ፊት አንድ ሰው ሁለት ሶስት መሳሪያ ይዞ በአንድ በአራት መቶ ብር አምስት መቶ ብር እየተቀጣ መሳሪያውን ለመንግስት አስገብቶ ይሄር ነበር። በአሁኑ ሰዓት እስራት ጭምር ይጠብቀዋል።
በትንሹ ከሶስት ወር እስከ ሁለት ዓመት ሶስት ዓመት ድረስ እስከ አምስት ዓመት ድረስ እየተቀጣ ነው ያለው። ስለዚህ ይህን መሰረት አድርጎ እየተሰራ ነው ያለው። ይህን ህዝቡን በማጋለጥ ጥሩ ነገሮች አሉ። ስለዚህ ይህንን ማስቀጠል ይጠይቃል። በርካታ ኮንትሮባንዲስቶች ተይዘዋል። በርካታ ሽፍቶች ተይዘዋል። በርካታ ነፍሰ ገዳይ ተፈላጊ ተይዘዋል። እንግዲህ እንደኛ ዞን በዚህ ዓመት ወደ 1089 ተፈላጊ ተይዘዋል። በእኛ ዞን በዚህ ዓመት ማለት ነው። ይቀሩ አሉ። አሁንም ተጨማሪ ወንጀል የሚፈጽሙ በዚህ ከመሬት ጋር ተያይዙ ቤተሰቦች አሉ። ያን ጨማምረን በከተማ ላይ ያሉ አንዳንድ ስርቆቶች አሉ። ማታ ማታ የቤት ሰብሮ ስርቆት፣ እንደዚህ አሁንም ያልተሻገርና ችግሮች አሉ። እነዚህ እንዲቆም በማድረግ እና በዞናችን ውስጥ ደግሞ ኢንፎርማል አደረጃጀት አስቁመናል። ቶታሊ ማለት ነው መደበኛ ያልሆነ አደረጃጀት ይህ መደበኛ አደረጃጀት ለምሳሌ ህግና ስርዓት መከበር ያለበት በመንግስት ባቋቋመው ሚሊሻ፣ ፖሊስ፣ አድማ ብተና፣ ልዩ ኃይል ብቻ ነው እንጂ ወጣት ብድግ ብሎ አምስት አስር ሆኖ ትጥቅም ይዞ ትጥቅም ሳይዝ የአካባቢ ሰላም አስከብራለሁ ብሎ ችግር ፈጣሪና አካል በራሳቸው ጉልበት ወደ ህግ መውሰድ ወይም መደብደብ አይችሉም። ከጸጥታ ኃይሉ ጋር መናበብ ይጠይቃል። ችግር ካለ ማድረስም ያለባቸው መስጠትም ያለባቸው መመስከርም ያለባቸው ለጸጥታ አካሉ መስጠት ያለባቸው እንጂ እኔ ነኝ የጸጥታ አካሉ ምንም አያገባውም የፖለቲካ አመራሩ አያገባውም ብሎ የሚንቀሳቀስ አካል በእኛ ዞን የለም። ያስቆምነው ከ2011 ጠራ አካባቢ በፊት ያስቆምነው። ለምን? ኢንፎርማል አደረጃጀት በመሰረቱ ዞሮ ዞሮ የሚበላ ራስን ነው፣ ዘራፊ ነው፣ ባለሀብትን ነው በጨለማ እያስፈራራ ብር የሚቀበል። እንዲያም ካለ ደግሞ የፖለቲካ አመራሩ ወይም የጸጥታ አካሉን ነው አፍኖ መሳሪያ መውሰድ የሚፈልገው። ስለዚህ ከዚህ አንጻር በእኛ ዞን ኢንፎርማል አደረጃጀትና ሌላ ህገወጥ እንቅስቃሴ አይፈቀድም፣ አልተፈቀደም። ይህን አስቁመናል። ይህን ዙሮ እንዳይመጣ ህዝቡ ይመክራል። አሁንም አደራችሁን የሚለው ስለዚህ እኛም እንደ ዞናችን ይህን ኢንፎርማል አደረጃጀትና ሌሎች ህገወጥ እንቅስቃሴዎች በዞናችን አስቁመናል። ይህን የቆመ እንቅስቃሴ ቀጣይ በ2013ም መቀጠል አለበት። እንደ ባህር ዳርና አካባቢዋ እንሂድና እንደ ባህር ዳር ከተማና አካባቢዋ ስጋቶች ምንድን ናቸው? እነዚህን ለማስቆምስ የጸጥታ ኃይሉ፣ ህዝቡ፣ ወጣቱም ተደራጅተው ከመስራት አንጻር የተያዘ አቅጣጫ ምንድን ነው? እሺ፣ አመሰግናለሁ። አሁን በባህር ዳር ከተማ እስካሁን የሰራናቸው ስራዎች ጠንካራ ጎኖችን ቅድም ስላነሳ በጥንካሬ ህዝቡም ተቀብሏቸዋል። የህዝቡ እንታማ አግኝተዋል። እነዚህ የህግ የበላይነት ተረጋግጧል የሚል ነገር ህብረተሰቡም ያው እና እኛም ራሳችን በዚህ ደረጃ ያው ኦነን ይህንን የህግ የበላይነት የተረጋገጠውን የህግ የበላይነት እንዳይመለስ ማስቀጠል ነው አንዱ። በምን አይነት መንገድ ነው የምታስቀጥል? ለምሳሌ ማስቀጠል የሚቻለው አንደኛ ጥይት ተኩስን አስቁመናል ካልን ወደ ኋላ እንዳይመለስ የበለጠ ተጠናክሮ የጸጥታ ኃይሉ፣ ህዝቡ፣ ወጣቱ በጋራ ሆኖ የጥይት ተኩስ እንዳይመለስ ማድረግ ነው። ሌሎችም ኮንትሮባንድ እና ሌሎችም ወንጀሎች እንዳይፈጸሙ አካታ ይህንን ስራ መስራት ነው እና የህግ የበላይነትን አሁንም የማስቀጠል ስራዎች መስራት አለብን ጠንክረን ታጥቀን መስራት አለብን ነው። ከዚህ ባሻገር አሁንም ጥንካሬዎችን በዚህ ደረጃ አስቀመጥናቸው እንጂ የተለያዩ ችግሮች አሁንም አሉ። እነዚህን ለምሳሌ ክረምቱን ተከትሎ ቤት ሰብሮ ስርቆት አለ። ሌሎችም የግሩፕ ጠብ የሚመስሉ ነገሮችም አሉ። ሌሎችም ተግባራት የሚፈጸሙ ተግባራት ስላሉ እነዚህን አሁንም ነቅሰን አይተናቸዋል፣ ገምግመናቸዋል፣ ችግሩን ለይተናል። በዚህ ላይ ተረባርበን እነዚህን ስራዎች መስራት አንድ ቁጥር አንድ ተደርጎ መወሰድ አለበት እና በሚቀጥለውም የህግ የበላይነት ለማስከበር የሚሰሩ ስራዎች አሉ። አሁን እዚህ የማንናገራቸው ግን በሂደት በእቅዳችን ያስቀመጥናቸው አሉ። ከዚህ በላይ ለህብረተሰቡ የሚያረካ ስራ መስራት ነው። ይህም መስራት የምንችለው የጸጥታ ኃይሉ ብቻውን አይሰራው፣ የሚሰራው የፖለቲካ አመራሩ የጸጥታ ኃይሉ ተቀናጅቶ ህብረተሰቡን ተጎኖ አድርጎ መስራት አለበት። ሌላው በዚህ መንገድ መቀጠል ብቻ አዋጭ አይሆንም።
ህብረተሰቡን የጸጥታው ባለቤት ማድረግ ይጠይቃል። እና ህብረተሰቡ ማደራጀት አለበት። የግል ታጣቂ አለ፣ የመንግስት ታጣቂ አለ፣ ወጣቱ አለ። ህብረተሰቡን አንቀሳቅሰህ የጸጥታው ባለቤት አድርገህ አካባቢው እንዲጠብቅ የማድረግ ስራ መስራት። ይህን ካደረግነን ከተማችን የበለጠ ሰላሙ የሚረጋገጥበት ሁኔታዎች ይኖራሉ። አንደኛው ቅድም ጓዶች ከገለጹት የሚካተት የህብረተሰብ መሪውን ነው የሚከተለው። ስለዚህ በተለይ በፖለቲካ አመራሩና በጸጥታ መዋቅሩ ያለው ውህደት አሁን የተፈጠረው ጠንካራ ግንኙነትና ስራን የጋራ የመምራት ተልእኮ መቀጠል አለበት። ሁለተኛው የጸጥታ መዋቅሩና አመራሩ ሊጠነክር የሚችለው በህዝቡ ኮሜንት ሲሰጥ፣ ህዝቡ ከጎኑ ሲሰለፍ፣ መረጃ ሲያቀብል፣ ሲተባበር ስለሆነ ህብረተሰቡን ለማነሳሳት ደግሞ ቅድም ካቀርናቸው እቅዶች ሁልጊዜም ስራ ተደርጎ የሚወሰደው የህዝብ ግንኙነት ተልኳችን ይሆናል ማለት ነው። ሌላው አሳታፊነት ነው። ህብረተሰቡን፣ ወጣቱን፣ ሴቶችን፣ የሃይማኖት መሪዎችን የሚመለከታቸው በሰላም ጉዳይ የማይመለከተው የህብረተሰብ ክፍል የለም። ስለዚህ ባለቤት የማድረግ ጉዳይ መስራት አለብን ነው። እንግዲህ ከኛ አኳያ በጣም አንኳር ተደርገው ስጋት ተደርገው ሁልጊዜም የምንሰራቸው ስራዎች አንደኛው የሰው ማገት ወንጀል፣ ሁለተኛ ህገወጥ የሰዎች ዝውውር፣ የጦር መሳሪያ ዝውውር፣ አሁን የደፈቅ ነው የብሔር ተኮር የሚመስል ግጭትና አመለካከት ተመልሶ እንዳያገረሽ በጥንቃቄ የሚሰራ ሲሆን የመጨረሻው የጸጥታ መዋቅራችን ስነ ምግባር እና የመፈጸመ አቅም ማጎልበት እና ለሚፈጠሩ የወንጀል ክስተቶች ሪቨርስ የሚያደርግ እንዲሆን የሁል ጊዜ የተልእኮቻችን ማዕከል አድርጎ መስራት ይጠይቃል የሚል ሀሳብ ነው ያለኝ። ሁላችሁም እንግዶቼ እዚህ ስቱዲዮ ተገኝታችሁ ላቀረብናቸው ጥያቄዎች ሰፋ ያለ ማብራሪያ ስለሰጣችሁን ከልብ እናመሰግናለን። የተወደዳችሁ ተመልካቾቻችን ከአማራ ቴሌቪዥን ወቅታዊ ዝግጅታችን የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። የፕሮግራሙ አዘጋጅና አቅራቢ ይርጋለም አስማሞ ነበርኩ። ጤና ይስጥልን።